የኖህ የሰዶምና የገሞራ ዘመን ኃጢአትና አመጽ በእኛ ዘመን በግልጽ ይታያል። ያለንበት ዘመን የጥንቱን የኖህን ዘመን እንደሚመስል ሰልጥኗል፣ በልጽጓል በሚባለው ዓለም የሚሰራው ኃጢአት አመጽና በህብረተሰብ መካከል የሚታየው ጭካኔ ከሰዶምና ገሞራ ዘመን የማያንስ ነው። ታላላቆቹ የዜና አውታሮች የሚያሳዩን ዜና የሰለጠነ በቴክኖሎጂ ረቀቀ ስለሚባለው ዓለም፣ የፊልምና የሙዚቃ ኮከቦች ስለ ልዑላንና ታዋቂ ሰዎች ብልጽግናና ስኬት፣ ስለ ሀገር መሪዎች ክፉ ስራና ሌሎችም ውሃ የማያነሱና የሚያልፉ ወሬዎች ናቸው። ከዚህ ሁሉ በስተጀርባ ግን መከራቸውን ለመግለጽ አቅም የሌላቸው ብዙ ሺህ የሚቆጠሩ ወንዶች፣ ሴቶች፣ ልጆችና ትንንሽ ህፃናት ክፉና አጋንንታዊ የዝሙት መንፈስ በተጸናወታቸው ሰዎች ይደፈራሉ። እንደ አሻንጉሊት የእርቃን ፎቶቸው እየተነሳ ይሸጣል። ብዙዎችም በአሳዛኝና አሰቃቂ ሁኔታ ይገደላሉ። ከዚህ መልእክት ጋር የተያያዘው ዜና የሚናገረው ስለ ድሃና ያልሰለጠነው ሀገሮች ሳይሆን በምድር ላይ በሀብቷና በስልጣኔው እንዲሁም በቴክኖሎጂ ከሁሉም የላቀች ነች በምትባለውና የሌሎች ሀገሮችን ሰብአዊ መብት አያያዝ በምትተቸውና በምትነቅፈው በአሜሪካ ነው። በትክክል ስራ ላይ ቢውል ለሰው ልጅ እድገትና የኑሮ መሻሻል ይበጃል የሚባልበት ሳይንስና ቴክኖሎጂ በተለይ ደግሞ በ1980ዎቹ ዓመታት ጀምሮ በከፍተኛ ደረጃ የተስፋፋው የመረጃ ማጠናከሪያና ማከማቻ ማንሸራሸሪያ ቴክኖሎጂ ኢንፎርሜሽን ቴክኖሎጂ ለብዙ ወንጀሎች፣ ጭካኔዎችና የሰው ልጅ ክፉ ምኞቶች ማስፈሪያና መሸፋፈኛ መሆኑ የማያጠራጥር ሆኗል። ድንበር የለሽ የወሲብ ስሜትን የሚቀሰቅሱና ብዙ ታላላቅ ሰዎችን፣ መሪዎችን፣ ክርስቲያኖችንና አገልጋዮችን ጭምር ያዋረዱ አሳፋሪ ፊልሞችና ቪዲዮዎች በአብዛኛው የሚመነጩት በአሜሪካ መሆኑ ስውር አይደለም። ዛሬ በዓለም አቀፉ የመረጃ መረብ ወይም ኢንተርኔት በሰፊው የተስፋፋውና ፖርኖግራፊ በመባል የሚጠራውን ጋጠወጥ የፍትወተ ስጋ ስራዎችን የሚያስፋፋው ኢንዱስትሪ ለባለቤቶቹ በብዙ ቢሊዮን የሚቆጠር ትርፍ ያስገኛል። በሌላው ወገን ግን ይህ ቸነፈር ስፍር ቁጥር የሌለው ትዳር ያፈርሳል፣ ቤተሰብን ይበትናል፣ የወጣቶችንና የጨቅላ ህፃናትን ህይወት ይቀጫል፣ ትልልቅ ሰዎችን ሳይቀር ያዋርዳል። ከሁሉም በላይ የሚያስከፋው ግን በብዙ ሺህ የሚቆጠሩ ህፃናት መደፈር፣ መንገላታትና በአሰቃቂ ሁኔታ መሞት ነው። የተያያዘው የአሜሪካው የፍትህ ሚኒስቴር መግለጫ የሚያሳየው በሶስት ወራት አሰሳ ብቻ ከ2300 በላይ የሆኑና በህፃናት ላይ በሚደርሰው ወሲባዊ ጥቃት የሚጠረጠሩ ሰዎች መያዝ የችግሩ ጫፍ ብቻ እንደሆነና ሁኔታው ከዚህም የከፋ እንደሆነ ብዙዎች ጉዳዩን በቅርብ የሚከታተሉ ሰዎች ይናገራሉ። የመዝናኛው የዘፈኑና የፊልም ኢንዱስትሪው በዚህ ጉዳይ የተጨማለቀ መሆኑ ስውር አይደለም። ስለዚህ እኛም ሆን ልጆቻችን የምናየውንና የምንሰማውን እንምረጥ። ልጆች መጫወቻ የሚመስሉ ብዙ ቪዲዮዎች፣ ፊልሞች፣ የቴሌቪዥን ቅንጅቶችና የኮምፒውተር ፕሮግራሞችን ወይም አፕስ፣ መጽሔቶችና መጽሐፍት በአንድም ሆነ በሌላ መንገድ ልጆችንና አዋቂዎችን በረቀቀ መንገድ ወደ ኃጢአትና አጋንንታዊ አመጽ ለመሳብ የታቀዱና የተዘጋጁ ናቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረንና እንዳስጠነቀቀን በማቴዎስ 18 ቁጥር 8 በማርቆስ 4 24 እኛም ሆን ልጆቻችን ምን እንደምናይና ምን እንደምንሰማ እንጠንቀቅ። መስማት የሚያስፈልገንን ልንሰማ፣ የምንፈልገውን ብቻ ሳይሆን እውነቱን ማወቅ ይጠበቅብናል። ያለንበት ዘመን በብዙ መንገድ የኖህን ዘመን፣ የሰዶምና የገሞራን ዘመን ይመስላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛ ባላሰብነው ሰዓት ከተፍ ይላል። ነቅተን ልብሳችንን እንጠብ። አምላካችን ፍጹም ጻድቅና እውነተኛ ነውና ሲመጣ ተኝተን ወይም ከጸጋው ርቀን ራቁታችንንና ከነውር ጋር ሆነን እንዳንገኝ ዛሬውኑ ልብሳችንን እንጠብ፣ ወደ እርሱ እንመለስ፣ እንቀደስ፣ ላለንበት ህብረተሰብም የመልካም ባህሪና ሕይወት ምሳሌ እንሆን። በዚህ ክፉ ዘመን እግዚአብሔር እርሱን ብቻ የሚፈራና ለቃሉ የሚታዘዝ ልብ ይስጠን። ወስብሐት ለእግዚአብሔር፣ አሜን።
እጆቿን ዘርግታ ኑሯችን ሁሉ